በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የብርሃናት አምላክ እግዚአብሔር ሆይ መለወጥ የሌለብህ ጸንተ የምትኖር ባለዙፋን አድማሳትን፣ ዳርቻዎችን፣ ጥልቆችንና ከፍታዎችን ሁሉ በዓይኖች የምትመረምር እግዚአብሔር ከፈጠርከው ፍጥረት እኛን በአምሳል ፈጥረ ስላከበርከን በወደቅንም ጊዜ ደግሞ ትንሣኤና ሕይወት ሆነ እንደገና ስለፈጠርከን በዚህ ዘመን አምላክም አባትም ስለሆንከን ክፉ እንዳይገዛን አምላክ ተስፋ እንዳንቆርጥ አባት ስለሆንከን እናመሰግናለን። አንተ የወደቁትን ማንሳት፣ የተረሱትን ማስታወስ፣ የጠፉትን ማግኘት ክብር ነውና ለሕይወታችን እስትንፋስ፣ ለአንደበታችን ጥበብን፣ ለልባችን ማስተዋልን፣ ለኑሯችን ኃይልን ስለምትሰጠን በሰማይ በምድር ክብር ምስጋና ላንተ እናቀርብልሃለን። ይህንን ቃል ለባሪያዎች በቆሰሉ እጆች ባርከ እንድትሰጠን ቆርሰን እንድታጎርሰን አቤቱ እንጠይቃለን። አንተ ጨለማን የምትገፍ አለማወቅን በእውቀት የምትለውጥ የመበደልንና የመውደቅን ዘመን በትንሣኤ የምትቀይር አምላክ ስለሆንክ እናመሰግናለን። ቅዱስ አባት ሆይ በመልክህና በምሳሌ ስለፈጠርከን እንደገና በደም ፈሳሽነት በቤዛነትህ ተግባር ደግሞ ስለፈጠርከን ስላደስከን በመንፈስ ቅዱስ እረኝነት ውስጥም እንድናድር ስለረዳህን ቅዱስ መንፈስህ ወደ እውነት ስለሚመራን ስለሚያሰማራን ለመንፈሳችን ጥጋብ ለሕይወታችን ደህንነት ስለሚሰጠን እናመሰግናለን። አቤቱ ሆይ እንደ ቸርነት በቅዱስ መንፈስህ ብቸኝነት ለሚሰማን ሁሉ የበዓልን ደስታ በልባችን እንድትሞላ በምድረ በዳ ላይ ለምትማስን ነፍስ ሁሉ ምሪትን እንድትሰጣት ወዳየህላትና አውርስሻለሁ ብለ ተስፋ ወደ ሰጣት ወደ ምድረ በረከቷ እንድታደርሳት አቤቱ ሆይ እንጠይቃለን። ቃል በሕይወታችን፣ ቃል በኑሯችን፣ ቃል በቤተ ክርስቲያናችን ይፈጸም። ጊዜው ሰዓት ሁሉ አንተን የምናስብበት ሕሊናችንን ሰማያዊ የምናደርግበት ከዘላለም መንግሥት እንጀራ የምንቆርስበት እንዲሆን አቤቱ እንጠይቃለን። የተወደድከ አምላካችን እግዚአብሔር ሆይ ለግዛት ዳርቻ ለዘመን ወሰን የሌለ የእኛ ጌታ ራርተና አዝነ ይህንን ማለዳ ስለሰጠህን ይህንን ብርሃን እንድናይ ስለፈቀድክልን አሉ አድረዋል ከሚባሉት ቁጥርም ስለደመርከን ሞትን ከጀርባችን አድርገን እንድንናገር ስለረዳህን ያለፈው ዘመን ታሪኮቻችን ሁሉ ቀብረ በመስቀል ስር አዲስ ታሪክ ስለጻፍክልን ክብር ምስጋና ላንተ እናቀርብልሃለን። ጌታ ሆይ በዚህ ክፉ ዘመን ሞት በሚያንዣብብበት የሰው ልጅ መኖሩን በሚጠራጠርበት አስጨናቂ ዘመን አንተ ግን በይቅርታ ብዛት እንድንኖር ስለፈቀድክልን ሕይወትንም እስትንፋስንም ሕልውናንም ስለሰጠህን ልባዊ ምስጋና እናቀርብልሃለን። ቅዱስ የዓለም ተስፋ እግዚአብሔር ሆይ አንተ እንደኛ አይደለህምና በራስህ ክብር፣ በራስህ ሐሳብ፣ በራስህ እቅድ የምትሠራ ነህና እንደ ምሕረትህ ታላቅነት እየራራ አይተህ እንዳላየ ሰምተህም እንዳልሰማ እየተውከን የዛሬ ሰው ስላልከን እናመሰግናለን። አምላክ ሆይ ይህን ሁሉ የበደልከን አንተ ብትሆን ኖሮ እኛ ይቅር አንልህም ነበር። እኛ እንደ አንተ ብንሆን ኖሮ እንድትኖርም አንፈቅድልህም ነበር። አንተ ግን እግዚአብሔር ስለሆንክ፣ አንተ ግን በስፍራ ስለሆንክ፣ አንተ ግን አቀማመጡ ውብ ዙፋንህን ብሩክ ስለሆነ በእውነት ስለራራሃልን እናመሰግናለን። ራሳችንን ከምንረዳው በላይ ስለምትረዳን አቅማችንንም በብዙ ስለምታውቅልን ክንድህን ለረድኤት እጅህንም ለበረከት ስለምትዘረጋልን እናመሰግናለን። የተወደድከ